አንድ ዳይፐሩን በልጄ ጭንቅላት ላይ እንደ ኮፍያ አጠልቅለትና እያየሁት በሳጠው ሽቢ ይዝናናበት ነበር። ግርም የሚለኝ ልጄ ዳይፐሩ ካልወለቀለት ሽንቱን አይሸናም ነበር። እንደውም አንድ ቀን ልክ ዳይፐሩ እንዳወለቅኩለት ሽንቱን ፊቴ ላይ ይለቀቀብ። ሁሌም ዳይፐሩ ሲወልቅለት ያለቅሳል፣ ይቀየርለት ደግሞ በሳቅ ይፈነድቃል። እኔና ባለቤቴ ቁምሳጥን ውስጥ ልብስ እንዳረድር ልጃችን ካየ እሱም ዳይፐሮቹን ይዞ ይመጣና ቁምሳጥን ውስጥ ይደርድራል። ልጄ ካምቢቢ ዳይፐሩ ልብስ ነው የሚመስለው። ሱሪ ስናደርግለት ራሱ በሱሪ ላይ ዳይፐሩን ደርቦ ለማድረግ ይሞክር። ካምቢቢ የደስተኛና ብልህ ቤተሰብ ምርጫ።